ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህኛው ቱቶሪያል what is CSS የሚለውን የምናይ ይሆናል እንደ መግቢያ። ከዚህም በኋላ ዘለግ ላለ ጊዜ ይሄንን CSS የምናይ ይሆናል። ምናልባት ለቻናሌ ላይ አዲስ የሆናችሁ ካላችሁ ከዚህ በፊት በHTML ላይ ያዘጋጇቸው ቱቶሪያሎች አሉ። እነሱን እንድታዩ እጋብዛለሁ ማሳስባለሁ። ምክንያቱም CSS አፕላይ የሚደረገው በማርክአፕ ላንጉዌጅ በተጻፉ ዶክመንቶች ላይ ነውና አትሊስት በእኛ ኬዝ HTMLን እንደ ፕሪሪኩዌስት ልታውቁ ይገባል። እሱን ያወቃችሁ ወይንም ማስተር ያደረጋችሁ ካላችሁ ግን ዛሬ ከዚህ መጀመር እንችላለን ማለት ነው። ኦኬ እና CSS stands for የሚያደርገው ካስኬዲንግ ስታይል ሺት ነው። ይሄ ስታይል ሺት ላንጉዌጅ የሚያገለግለው it is used to describe the look and formatting of a document written in markup language ነው። አለቀ። በማርክአፕ ላንጉዌጅ የተጻፉ ለምሳሌ በእኛ ኬዝ HTMLን ብንወስድ እንዴት ይምሰል ፕሬዘንቴሽኑ አቀራረብ ወይንም ፎርማቲንጉ ምን ይምሰል ብሎ in addition ዩዘር ኢንተርፌስ ደም የሚያደርግ አይነት ነው። ይህ የስታይል ሺት ላንጉዌጅ it provides additional features to HTML ግልጽ ነው። ምናልባት እዚህ ጋር stands for ስንል ካስኬዲንግ ስታይል ሺት ብለናልና ካስኬዲንግ የምትለው ለኛ አዲስ ቃል ነች። እሱ ምን ለማለት ተፈልገው ነው? CSS has an inherent hierarchy ምን ማለት ነው? በተፈጥሮ የራሱ የሆነ ተዋረድ አለው። ተዋረድ ሲባል ምንድነው? ከላይ ወደ ታች የሆነ ለምሳሌ በስልጣን እንኳን ብትመጡ ከፍተኛ ባለስልጣን ዝቅተኛ ምናምን እንደሚባለው CSSን በተፈጥሮ እንደዚህ አይነት ተዋረድ ወይንም ሃይራርኪ አለው። እሱም ተዋረድ ከምን አንፃር ነው? ለምሳሌ CSSን ከHTML ዶክመንት ጋር ሊንክ የምናደርግበት ወይንም የምናስገባበት የተለያዩ አይነት መንገዶች አሉ። አንደኛው በኢንላይን ደረጃ ወይንም ኤሌመንት በኤሌመንት እግር በእግር እየተከተለን የምናስገባው ስታይል አይነት ነው። ሌላኛው ሄድ ላይ ስታይል ብለን ኤሌመንት ከፍተን እዛ ውስጥ የምንጽፈው ነው። የመጨረሻው የሚሆነው ምንድነው? በኤክስተርናል ሺት ከዛ ሊንክ ብለን የምናስገባው አይነት ነውና እነዚህ ሶስት አይነት የስታይል አይነቶች የየራሳቸው ቅደም ተከተል አላቸው። ለምሳሌ ለአንድ ኤሌመንት ከለር ብዬ ሬድ ብሰጠው በምኑ በኢንላይን ወይንም እዛ ኤሌመንቱ ጋር ስታይል ብዬ and in addition በኤክስተርናል ሺት ደግሞ እንደዚሁ ከለር ብዬ ሆነ ብሉ ነገር ብሰጠው የትኛው ነው እዛ ላይ አፕላይ የሚሆነው? ስለዚህ ፕሪሲደንስ አለው። እዛ ውስጥ ላይ የተጻፈው የስታይል አይነት ነው ወይስ በስታይል ሺቱ የተጻፈው የስታይል አይነት ነው አፕላይ የሚሆነው የሚያሸንፈው የሚለው ነገር ያ ነገር ስላለ ካስኬዲንግ የምትለው ከዛ አንፃር ነው የገባችው ማለት ነው። ኦኬ ቢፎር CSS እንግዲህ ምንድነው ያለው ነገር? ለምሳሌ አንድ ሰው አንድ ዌብ ፔጅን አዘጋጀ እንበልና ያንን ዌብ ፔጅ ሉኩን ፎርማቱን መቀየር ቢፈልግ እና ደግሞ እዛ ዌብ ፔጅ ላይ እንግዲህ የተለያዩ የተደጋገሙ ነገሮች ይኖራሉ። ለምሳሌ አንድ ፓራግራፍ ብቻ ላይኖር ይችላል፣ ብዙ ፓራግራፎች ሊኖሩት ይችላሉና እነዛም ፓራግራፎች የተለያየም ሆነን ተመሳሳይ ስታይል ወይንም ሉክ ሊሰጣቸው ቢፈልግ እያንዳንዳቸውን ፓራግራፍ እግር በእግር እየገባ መጻፍ ይጠበቅበታል ወይንም ስታይል ማድረግ ይጠበቅበታል ማለት ነው። in addition አንድ ሰው ደግሞ ብዙ ዌብ ፔጆችን መስራት ቢፈልግ ለምሳሌ 5 ዌብ ፔጆችን መስራት ቢፈልግ ደግሞ እንደዚሁ እነዚህ 5 ዌብ ፔጆች ተመሳሳይ እይታ እንኳን ቢኖራቸው ወይንም ማድረግ ብንፈልግ ፎርማቲንጋቸውን ያንኑ ተመሳሳይ እይታ አንድ ዌብ ፔጅ ላይ ጻፍ ነው ቀጣዩም ላይ ደግሞ መጻፍ ይጠበቅብናል። ይሄ እንግዲህ አስቡት በእያንዳንዱም ኤሌመንት ደረጃ ሁሉም እየተጻፈ ነው፣ በእያንዳንዱም ዌብ ፔጅ ደረጃ እንደዚህ እየተጻፈ ነው። በጣም ከባድ ነው ምንም እንኳን ተመሳሳይ ነገር አፕላይ ማድረግ ብንፈልግ ማለት ነውና ይሄ እንግዲህ በጣም ሎንግ ፕሮሰስም ነበር፣ አድካሚም ነበር፣ ኤክስፔንሲቭ የሆነ ነገር ስለነበረ ወርልድ ዋይድ ዌብ ኮንሶርቲየም ወይንም W3C የሚባለው እንደዚሁ ስለ ዌብሳይቶች የሚመለከተው አካል ወይንም ኦርጋናይዜሽን እንደማለት ነው። ይሄን CSS የሚባል ነገር በ1996 በአውሮፓውያን አቆጣጠር ለዓለም ኢንትሮዲዩስ አደረገ ማለት ነውና ይሄ CSS በጣም ብዙ ችግሮችን ቀርፏል። እንዳልኳቸው አንድ ስታይል ሺት ብቻ ይዘን ለብዙ ዌብ ፔጆች አፕላይ ማድረግ እንችላለን። እንደዚሁም ደግሞ አንድን ስታይል ለብዙ ኤሌመንቶች እዛው ላይ መስጠት ይቻላል ማለት ነው። እሱን እንዴት እንደምናደርግ ወደፊት የምናይ ይሆናል። in addition CSS ፕሬዘንቴሽኑን ከዋናው ኮንቴንት ለይቶልናል። አሁን በአንድ ዌብ ፔጅ ላይ በኮዱ ላይ ማለት ነው ኮንቴንቱና ፕሬዘንቴሽኑን ባንድ ላይ ስንጽፈው በጣም ብዙ ነው የሚሆነውና ኤሌመንቱን ወይንም ኮንቴንቱን ከፕሬዘንቴሽኑ መለየት ትንሽ የሚከብድበት አጋጣሚ ሊኖር ስለሚችል
ፕሬዘንቴሽኑ ለብቻው በሌላ ሺት የሚጽፍ አይነት ኮንቴንቱ ለብቻው እና ለማኔጅመንትም ይመቻል ማለት ነው። ኦኬ እሺ ይሄ የመጀመሪያው አሁን ያልኳችሁን ሀሳብ የሚያብራራ ነው። ስለዚህ ወደ ቀጣዩ ስንሄድ CSS 3 is the latest version of CSS specification ይላል። አሁን CSS 3 የሚባለው የCSS ሌተስቱ ሲሆን ብዙ አዲሽናል ስታይሊንግ ፊቸሮችን ይዞ መጥቷል። ለምሳሌ እንደ አኒሜሽን ምናምን የመሳሰሉ ኢንተረስቲንግ የሆኑ ፊቸሮችን ይዞ መጥቷል። እሱም ጎን ለጎን አብረን የምናይ ይሆናል ማለት ነው። ፕሪሪኩዌስት መግቢያ ላይ እንዳልኳችሁ ቢፎር ለርኒንግ CSS you must have the basic knowledge of HTML ሊኖራችሁ ይገባል። ካልሆነ ወደ ኋላ ተመልሳችሁ እኔም ቻናል ላይ ታገኛላችሁ፣ ሌሎችም ላይ HTMLን የተወሰነ ማየት አለባችሁ ማለት ነው። What can you do with CSS? በCSS ምን ልታደርጉ ትችላላችሁ? There are a lot of more things you can do with CSS. ለምሳሌ you can easily apply the same style rule on multiple elements ነው። ልብ በሉ the same style rule on multiple elements ነው። በአንድ ዌብ ፔጅ ላይ ኤሌመንቱ ይኖራል አይደለ? እነዛ ኤሌመንት ብዙ ኤሌመንቶቹን ኢዝሊ the same የሆነ ስታይል ምናልባትም በአንድ መስመር ጽሁፍ ለነዛ ሁሉ አፕላይ ልታደርጉ ትችላላችሁ። ይሄ የተቻለው እንግዲህ በCSS ነው። እንደዚሁም ደግሞ you can control the presentation of multiple pages of website with a single style sheet። ይሄኛው ደግሞ multiple ዌብ ፔጆችን በሲንግል ስታይል ሺት መቆጣጠር ትችላላችሁ፣ ፕሬዘንቴሽናቸውን ማሳመር ትችላላችሁ። ይሄን እንዴት ማድረግ እንደምንችል እናያለን ማለት ነው። you can style dynamic state of elements such as hover, focus, etc. ከዚህ በፊት ትንሽ HTML ለመንካካት ሞክሬያለሁ። hover like ማውዙን ምናምን ከርዘሩን ከላይ ስናስቀምጥበት የሚያሳያቸው ነገሮች አሉ። ያንን ኢቨንት ጠብቆና እንደዚህ አይነት ዳይናሚክ የሆኑ ነገሮችን መስራት እንችላለን በCSS። you can present the same page differently on different devices። ይሄ responsibility and media query የሚባሉ ነገሮችንም እግረ መንገዳችንን የምናይ ይሆናል። እንዴት የተለያዩ ዲቫይሶች ላይ የሚምሰል ምናምን የሚለውን ነገር በፔጃችን and you can create animation and transition effect without any JavaScript። በተለይ CSS 3 መምጣቱ እነዚህ ነገሮች በCSS መስራት እንድችል አድርጎናል ማለት ነው። the list doesn't end here። እዚህ ጋር ያልቅም። CSS ብዙ ነገሮችን አቅልሎልናል፣ ይሰራልናል። እሱን ደግሞ እየሰራን የምናይ ይሆናል ማለት ነው ወደፊት። ኦኬ ይሄን ምስል እንኳን ያገኘሁት ከፌስቡክ ላይ እና ያስገባሁትም ለምንድነው ያው አንዳንዴ ከብዙ ሺህ ቃላት አንድ ስዕል ወይ ምስል ይሻላል ይባላልና HTML፣ JavaScript እና CSS ምን አይነት ስራ እንደሚሰሩ በሰው አድርጎ እያሳየን ነውና HTML ሲባል ዋናውን ስትራክቸሩን ዲፋይን የምናደርግበት የቋንቋ አይነት ነው፣ ያው ስኬለተን ማለት ነው። እዚህ ጋር JavaScript ሲባል ደግሞ ነርቭስ ሲስተም ወይንም በደንብ ፈንክሽን እንዲያደርግ የሚያደርገው ነው። ይሄንን ዌብ ፔጃችንን ወይንም HTMLአችንን CSS የሚባለው ደግሞ ሉኩ ወይንም ደግሞ እንዴት ይቅረብ ምን መምሰል አለበት የሚለውን የሚወስንልን አይነት ነው። ጥሩ አድርገው እንትን ብሏቸዋል፣ ፈንክሽናቸውን ዲሞንስትሬት አድርጓቸዋል በእነዚህ ምስሎች እና ይሄንን ለማለት ያክል ነው። ስለተከታተላችሁኝ በጣም ነው የማመሰግነው።